የወንጌል ማህበር የቴሌቪዥን ፕሮግራም ሳምንታዊ የቴሌቪዥን ፕሮግራም ተከታታዮች እንዴት አላችሁ ናቸው ወይ እኔ ወንድንባችን መጋቢ ዮብ ደምሴ ነኝ ባለፈው ሳምንት ላችሁ እንደሆነ ስለ በዓል አከባበር ክርስቲያናዊ የበዓል አከባበር ምን መሆን እንዳለበት ተናግር ያለሁኝ ምናልባት ይህ መልእክት ያመለጣችሁ ሰዎች በዚህ በዩትዩብ ውስጥ ገብታችሁ ልታገኙ ትችላላችሁ ለመከለስ ያህል ግን ባለፈው ጌታችን ኢየሱስ ክርስቶስ የፋሲካ በዓል ሲከበር እንዴት እንዳልተደሰተ ያልተደሰበተበት ዋናው ምክንያት ደግሞ በዓሉ ዓላማውን እንዴት እንደሳተ ፈጽሞ እሱ ከሚያስበው ሀሳብ ውጪ በሆነ መንገድ እስራኤላኖች ያከብሩት እንደነበረ ከዚህ የተነሳ እንደወቀሳቸው ተመልክተናል ስለዚህ የትኛውም በዓል ሲከበር አላማውን መሰረታዊ ነገሩን ሳይስት መከበር እንዳለበት ተመልክተናል በተለይ በዚህ ዘመን ያለን ቅዱሳን ብዙ በዓላቶች አሉ የሚከበሩ በዓላቶች አሉ ምንም እንደም ከበዓላት ላይ በዓላት እየተጨመረ ነው የሚሄደው ምናልባት ስራ የሚዘጋበት በቃ በመንግስት ደረጃ እውቅና አግኝቶ የሚከበሩ በዓላቶች ጥቂት ናቸው እንጂ እንደዛ ሳይሆን እንግዲህ የተወሰነው ክፍል ብቻ የሚያከብሯቸው በዓላቶች ብዙ ናቸው ብዙ ብዙ የሚከበሩ እንትኖች አሉ እኛ እንዴት ነው ማድረግ ያለብን እንደ ክርስቲያን እንዴት ነው እኛ ማክበር ያለብን ምክንያቱም እኛ በማህበረሰብ ውስጥ የምንኖር ሰዎች ስለሆንን በማህበረሰብ ውስጥ ስንኖር የምናደረጋቸውን ነገሮች ሁሉ በጥንቃቄ ማድረግ እንዳለብን መጽሐፍ ቅዱስ ይነግረናል ይነግረናል ስለዚህ እንዴት ነው ማክበር ያለብን አያችሁ ከእግዚአብሔር ቃል አነብላችሁ እንዳ ጸሌን ትምህርታችን እንቀጥላለን ሁለተኛ ጢሞቴዎስ ምዕራፍ ሶስት ላይ እንዲህ ይላል ከቁጥር 16 ጀምሮ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ለተክሳስ ልብንም ለማቅናት በጽድቅ ላለ ምክር ደግሞ ይጠቅማል መጽሐፍ ቅዱስ ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር የእግዚአብሔር ሰው ፍጹምና ለበጎ ስራ ላይ የተዘጋጀ የሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ለተግሳት ልብን ለማቅናት ላለ ምክር ይጠቅማል እንዲ ጴጥሮስ ላይ ደግሞ ሰው በጨለማ የሚበራ መብራት እንደሚጠነቀቅ ለዚህ ቃል እየተጠነቀቃችሁ መልካም ታደርጋላችሁ አያችሁ እንግዲህ በዚህ ዓለም ስንኖር እኔና እናንተ በዚህ ዓለም ስንኖር ጌታችን ኢየሱስ ክርስቶስ ወደ አባቱ ሲጸልይ በዓለም እንድትጠብቃቸው ነው እንጂ ከዓለም እንድታወጣቸው ምንም እንዳለ በክርስቶስ አምነን አዲስ ፍጥረት የሆንን ቅዱሳን በዚህ በጨለመው ዓለም ክፉ በሰለጠነበት ዓለም አመፅና ርኩሰት በነገሰበት ዓለም ውስጥ ነው የምንኖር በዚህ ዓለም ውስጥ ስንኖር የእግዚአብሔር መንግስት ወክለን እንደ አምባሳደር የእግዚአብሔር መንግስትን አቋም እየገለጸን ሐሳቡን ፍቃዱን እያሳየን የማስታረቅን ቃል እየሰራን የምንኖር እንግዶችንን ምጻተኞችንን በዚህ ዓለም ስንኖር ማለት ነው ስለዚህ መጽሐፍ ቅዱስ አለም በክፉ እንደተያዘች እናውቃለን ይሄ ዓለም በክፉ ተይዟል መጽሐፍ ቅዱስ ይሄን ነው ሲስተሙ አካሄዱ ድርጊቱ ሁሉ ነገር በሙሉ በክፉ እንደተያዘ መጽሐፍ ቅዱስ ይነግረናል በዚህ በክፋት በተያዘ ዓለም በአመፅ በተያዘ ዓለም ሰይጣን በሰለጠነበት ዓለም ውስጥ የምንኖርኛ የእግዚአብሔር ልጆች ልክ ሰው ባትሪ አብርቶ በጨለማ እንደሚሄድ እንዲሁ በእግዚአብሔር ቃል ብርሃንነት እየተጠደቀ መሄድ ካልቻልን በጠላት ወጥመድ ውስጥ እንወድቃለን ጠላት ዳቢሎስ በቀላሉ በህይወታችን ላይ በኑሯችን ላይ በአገልግሎታችን ላይ አደጋ ያደርስብላል። የማያልፈው የእግዚአብሔር መንግስት ወኪል ባለስልጣን ሆነን እንደ ሰማዩ መንግስት አምባሳደር በክብር እንዳንመላለስ እንቅፋት በመንገዳችን ያኖራል ስለዚህ እንደ አማኝ አንድ አንድ አምባሳደር ከላከው መንግስት ጋር ጥብቅ ቁርኝት እንዳለው ለሚናገረው ነገር ለሚሄድበት እርምጃ ለሚያረጋቸው ነገሮች በሙሉ ከፍተኛ ጥንቃቄ እንደሚያደረግ እንዲሁኛም ደግሞ ጥንቃቄ እናደረጋለን ማለት ነው እግዚአብሔር ይመስገን በዓላቶችንም ስናከብር ከሰዎችም ጋብረት ስናረግ ስራችንንም ስንሰራ የትኛውንም ነገር በሙሉ ስናደርግ ለላከን ለእግዚአብሔር መንግስት ክብር በሚሆን መንገድ በቀደስ አለብን እኛ የጌታንን ክርስቶስ ነው በእኛ የሚኖረው አያችሁ እኛ አሁን እኔ በራሴ አሁን ከንሳ ገብቼ ጌታን ከተቀበልኩበት ጊዜ ጀምሮ የራሴ የመሆንበት ሰከንድ ማይክሮ ሰከንድ እንኳን እድል የለኝም ሞች አለው መጽሐፍ ቅዱስ ያን የሚነግረን ሞታችኋልና ይላል ከእግዚአብሔር ጋር ተሰውረናል እኮ ወገኖች ስለዚህ እንደ ሰው ግን ይሄ መንፈሳዊ ቋንቋ ነው የምናገርም አንድ ሰው በክርስቶስ አምኖ ድኖ መንፈሳዊ ወቱን ጉዞ ሲጀምር በዚህ ማህበረሰብ ውስጥ መኖር ሲጀምር ድሮ ያደረገው የነበረውን ነገር አያደርግም ድሮ የሄድበት የነበረው ነገር አይሄድም ክፉን ከመልካም እየለየ ማድረግ የሚገባውና ማድረግ የማይገባው ነገር እየለየ በጥንቃቄ ነው የሚሄድም ስለዚህ ከአመፅ ከርኮሰት ራሳችን እንደምንጠብቅ እግዚአብሔር ከማይከብርበት ነገር እንደምንጠብቅ በበዓላት ስም የሚደረጉ ነገሮችንም ሁሉ ማድረግ የሚገባና ማድረግ የማይገባን ነገሮች መለየት አለብን ማለት ባለፈው ሳምንት ዚላችሁ እንደሆነ ኢቨን መንፈሳዊ በዓላቶችን እንኳ እንዲህ በጥንቃቄ ማክበር እንዳለብን ነው የተነጋገር ተውት ሌላው ሌላውን አመጣላቸዋሉ ሌሎች በዓላቶች አሉ መንፈሳዊ በዓላት በትንሣኤ ስም በፋሲካ ስም በጥምቀት ስም በስቅለት ስም በጌታችን በውልደቱ ስም በዚህ ስም የሚከበሩ በክርስቶስ ስም የሚከበሩ በዓላትን እንኳን ለእግዚአብሔር ክብር ሊሆን በሚችልበት መንገድ በጥንቃቄ ማድረግ እንዳለብን መብልና መጠጥ ብቻ እንዳናደርገው ይልቁን ያንን ደግሞ ለእግዚአብሔር ክብር መቀደስ እንደሚገባን ተነጋግረን እግዚአብሔር ይመስገን ይ ትልቅ ነገር ትልቅ ነገር በእውቀትም ያለ እውቀትም በዓላቱን ከሚያከብሩ ወገኖቻችን ጋር አብረን ሆነ እየበላን እየጠጣን እነሱን ወደ እውነተኛው መልእክት ወደ መልእክቱ ሐሳብ የምናመጣቸው ከሆነ ያለ እግዚአብሔር ክብር ይጠቅመናል። ነገር ግን እነሱ እንደሚጨፍሩ ምንጨፍር እነሱ እንደሚያመነዝሩ ምናመዘዝር ያንን የበዓላት ፕሮግራም ዝም ብለን ለሰካር የምንጠቀምበት ከሆነ አይደለም በቤተ ክርስቲያን በትንሣኤ በዓል በልደቱ በዓል በተለያየ እነዚህ መንፈሳዊ ፕሮግራሞች አዘጋጅተን በምናዘጋጃቸው ፕሮግራሞች መብልና መጠጥ የመዝሙር ኮንሰርት በቃ ልዩ ኮንፈራንስ አድርገን በ ዝብለን ወደ መንፈሳዊ ስካር ውስጥ የምንገባበት ከሆነ ሱም ትክክል አይደለም አላማ ሊኖረው ይገባል በዓላቶቹ ምንድን ናቸው ፋሲካ በዓል አዳር ፕሮግራም ብለን አዳር ፕሮግራም ስናደረግ በዛ ውስጥ ምንድን ነው ወይዝቡ መነቃቃት አለበት ህዝቡ በዛ ውስጥ የሚታደስበት መሆን አለበት ለሌላው ለማህምረው ማህበረሰብ የምናስተላልፈው ነገር መኖር አለበት እንደገና ደግሞ ህይወታችን የሚታደስ መሆን አለበት እግዚአብሔር ይመስከን እንደሱ ከሆነ አያችሁ የምናደረጋቸውን ነገሮች ሁሉ እንደ እግዚአብሔር ቃል የምናደረግ ከሆነ እግዚአብሔር በሚከብርበት ሁኔታ እያደረግን ስለሆነ ለእግዚአብሔር ክብር ይሆናል ጢሞቴዎስ ላይ እንዳነበብኩላችሁ ጳውሎስ ጢሞቴዎስን ከልጅነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን ጠቅቀ አውቃል ይለዋል ስለዚህ በዚህ ባወከውና በተረዳው ነገር ጸንተ ኑር ይለዋል ምክንያቱም የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ እያችሁት ፍጹምና ለበጎ ስራ ሁሉ የተዘጋጀ የሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ማለት መጽሐፍ ቅዱስ ማለት ነው በውስጡ ያሉ ስድስት መጽሐፎች ማለት ነው ለትምህርት ለተግሳዝ ልብን ለማቅናት በጽድቅ ላለ ምክር ይጠቅማል እንግዲህ በዓላቶቻችን እንዴት ነው የምናከብራቸው ነው የሚባለው ጥያቄው ይሄ ነው በሀገራችን የምናከብራቸው በዓላቶች ይከፋፈላሉ የሃይማኖት በዓላቶች አሉ ህዝብ በዓላት የሚባላሉ በጋራ ሙስሊሙም ክርስቲያኑም በአንድነት የሚያከብራቸው በዓላቶች አሉ የዘመን መለወጭ አይነት በዓላቶች አሉ እንደገና ደግሞ እንደዚህ ከአገር ጋ የተያያዙ የድል በዓላቶች ሊሆን ይችላሉ ለምሳሌ የአድዋ በዓል የሚባለው እንደዚህ እንደዚህ አይነት ነገሮች የህዝብ በዓላት ህዝብ ምንም ሳይከፋፈል የሚያከብረው በዓላቶች አሉ እንደገና ደግሞ በየተወሰኑ ክፍል ብቻ የሚያከብሯቸው ሰዎች የሚያከብሯቸው በአላቶች አሉ በአላቶች አሉ እኛ እንደ አማኝ ምንድን ነው ማድረግ ያለብ? አማኞች ነን አማኞች ነጋዴዎች ነን አማኞች የመንግስት ባለስልጣን ነን አማኞች በተለያየ ሁኔታ ውስጥ የምንኖር ሰዎች ነን በአላቶች እንግ እንዴ ነው ማክበር ያለብ ስለዚህ መመዘኛ የሚሆነው የምናከብራቸው በአላቶች በሙሉ የእግዚአብሔር ቃል ነው በጴጥሮስ ላይ ሲናገር እንዲህ ይለናል ላነብላችሁ ይችላለሁ ሁለተኛ ጴጥሮስ ምዕራፍ አንድ ላይ ቁጥር ሀያ ላይ ይህም በመጀመሪያ ወቁ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተደ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ከፍ ብዬ ላንብበው ቁጥር 19 ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ ምድርም እስኪጠባ ድረስ የንጋትም ኮከብ በልባቸው እስኪወጣ ድረስ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህን ቃል እየጠነቀቃቸው መልካም ታደርጋላችሁ ይ ምድነው የሚሰጠው ምክር ሰው በጨለማ ውስጥ መብራት አብርቶ እንደሚሄድ አማኝም በዚህ በጨለማ አለሙ ሲኖር በወደቀ አለሙ ሲኖር በተበላሸ ዓለም ሲኖር በንግዱም ይሁን በፖለቲካውም ይሁን በስራውም ይሁን በመውጣት በመግባቱ ሁሉ የእግዚአብሔርን ቃል እንደ መብራት ሊጠቀምበት ይገባል እግረ ለግሬ መብራት ለመንገዴ ብርሃን ነው ተብሎ እንደተጻፈ ማለት ስለዚህ አሁን የምናውራው ስለ አመት ባል ስለሆነ አመት ባሎቶችን ስናከብር የተለያዩ በዓላቶች ሲከበሩ እንዴት ነው እግዚአብሔርን ቃል አብርትን የምንጠቀምበት አያችሁ አንዳንድ በዓላቶች አንዳንድ በዓላቶች ጤነኛ ላይ ሆኑ ይችላሉ የባህላዊ በዓላቶች አሉ በባል እኛን የማይመለከቱ የአምልኮት አሰራር ያላቸው የሰይጣን አምልኮት አሰራር ያላቸው በባህል ስም ሊሆን ይችላል በተለያየ መንገድ በተለይ በዚህ በአሁን ሰዓት በሀገራችን ላይ ባለው አስተሳሰብ መሰረት ምክንያት በየተለያየ ስፍራ ያሉ ሰዎች ሁሉ ባህላቸውን የሚያስተዋውቁበት ሃይማኖቷቸውን የሚያስተዋውቁበት ይሄ ካልቸሬ ነው ይሄ ባህሌ ነው ይሄ እምነቴ ነው ይሄ ማንነቴ ነው ብለው የሚያከብሯቸው በዓላቶች አሁን በስተዋል እያንዳንዱ ብሔር እያንዳንዱ ማህበረሰብ የሚያከብረው ነገር አለ የሚያከብረው ነገር ሁሉ ትክክል ነው ማለት አይደለም የሚያከብረው ነገር ሁሉ ስተት ነው ማለት አይደለም የሚከበሩ በዓላቶች መልእክታቸው ምንድን ነው ከእግዚአብሔር ቃል እይታ ሲታይ እነዚህን እኔ ማክበር ይጠበቅብኛል ምንድን ነው መደረግ ያለበት? አያችሁ ምክንያቱም እኔ በክርስቶስ አምኜ አዲስ ፍጥረት ሆኛል እኔ የአንድ ወገን ወይም የአንድ ብሔር ወይም የአንድ ቋንቋ ወይም የንድ እንትን አደለው እኔ ክርስቶስ እማከብራቸው በዓላቶች ልክ ነው ብዬ ደግፍ ጉዳዮች እንደ እግዚአብሔር ቃል ናቸው የእግዚአብሔር ቃል በዚህ ጉዳይ ምን ይላል ያው እንደምታውቁት አንዳንድ ካልቸር አንዳንድ ባህሎች ጥሩ አላቸው መጥፎ አላቸው ጥሩውን እያበረታታል ስህተት የሆኑን ባህሎችን ደግሞ እያስተካከልን መሄድ አሁን በቅርብ በሬዲዮ የምሰማው እንትን ነበረ በአንድ አካባቢ የሚኖሩ ሰዎች አንድ ባህል አላቸው ያ ባህል የሚወለዱት ህፃናት የጥርስ የፊት ጥርሳቸው ከፊትና ከኋላ በቅሎ አንዱ ይሁን ከፊት አላወቁ ምናልባት ከፊት ሊሆን ይችላል አላቅም ብቻ ህፃናቶቹ ከፊት ይሁን ከታችኛውን ከላይኛው ቀድሞ የሚበቅለው እነሱ በሚፈልጉት አይነት መንገድ ያልበቀለ ከሆነ ህፃኑ በህይወት እያለ ይጣላል። ይሄ የሚታወቅ ባህል ነው እና እናት እያለቀሰች ልጇ ተወስዶ ይጣላል ጥርሱ እስኪወጣ ድረስ እንግዲህ እናት ስታሳድገው ነበር ስታጠጣው ነበር ተመልከቱ ስድስት ወር የሚሆን አመት ይሆን ቆይቷል ልክ ጥርሱ ሲያወጣ ግን እነሱ ገደቤስ ነው በሚሉበት መንገድ በላይ ይሁን በታች ካወጣ በቀሄ አይጠቅምም ይሄ ለሀገርም ለህዝብም ማአት ያመጣል መጥፎ ልጅ ነው ተብሎ ካመኑ ወስደው ገደል ውስጥ ይጥሉታል እንዲገደል ይደረጋል ይሄ በሽማግሌች ከሚደረግ ነገር ይሄ ባህል ጎጂ ባህል ይሄ መቀየር ያለበት ባህል እያቸው ባህል የምንላቸው ነገሮች በሙሉ ትክክል ነው ማለት አይደለም በሙሉ መጥፎ ነው ማለት አይደለም የትኛውም ማህበረሰብ የትኛውም አገር የሚያድገው ጎጂውን እያስወገደ መልካሙን እያዳበረ ሲሄድ በተለኛ በተለይኛ ክርስቲያኖች ደግሞ የነጠረ የትቢት ቃል አለ ከዚህ ቃል ጋር የተቃረነ ከመጽሐፍ ቅዱስ እውነታ ጋር የተቃረነ የሚደረግ እንቅስቃሴ ካለ በፍጹም በፍጹም ልንቃወም ይገባል አንተባበር አያችሁ በተለይ በዘመናችን ያለ ለምሳሌ ይሄ የዘረኝነት ጥላቻ ይሄ ያኔ ወገነህ የኔ ወገን አደለም ብለው የማያምኑ ሰዎች እየተጫረሱ ያሉበት ሰዓት ትናንት አብረው ይኖሩ የነበሩ ይበሉ የነበሩ ይጠጡ የነበሩ ተጋብተው ይኖሩ የነበሩ ይሄ ደግሞ በኢትዮጵያ ብቻ እየሆነ ያለ በውጭ ሁሉ አለ ምክንያቱም መንፈሱ አንድ ነው ጠላት ዳቢሎስ ነው የሚያደረግ ስለዚህ እኔ ከዚህ ብሔር የተወለድኩ ነኝ ማለት ስጠት አይደለም ነገር ግን እኔ ከዚህ ብሔር የተወለድኩ ነኝ ሌላው ከሌላ ብሔር ስለተወለድ ትክክል አይደለም መጥፎ ነው መገደል አለበት መጥፈት አለበት የሚባል ከሆነ ወራጅ አለ ማለት አለብ ምክንያቱ መጽሐፍ ቅዱስ ይህን አይናገር መጽሐፍ ቅዱስ የሚያውቀው ሁለት ነው የሴቲቱ ዘርና የዳቢሎስ ዘር ነው የሚያውቀው ሰው ሁሉ በእግዚአብሔር መልክና ምሳሌ ተፈጠረ በክርስቶስ አምኖ የዳነ የሴቲቱ ዘር አዲስ ፍጥረት ነው በሴቲቱ ዘር የመጣውን ኢየሱስ ክርስቶስን ያላመነ የየትኛውም ብሔር የየትኛውም ቋንቋ ተናጋሪ በየትኛውም ስፍራ ይሁን የተማሪ ያልተማሪ ይሁን ኢትዮጵያ ይሁን እዚህ በሀገራችን ደግሞ አማራ ይሁን ትግሬ ይሁን ኦሮሞ ይሁን ከባታ ይሁን በሙሉ በፍርድ ውስጥ ያለ በኃጢአት ውስጥ ያለ የዲያብሎ ዘር እንደሆነ መጽሐፍ ቅዱስ ይነግራል ይሄ ነው ይነግራል ስለዚህ እኛ አማኞች ከዚህ ጋር የተያያዙ ነገሮች ውስጥ ገብተን ዋንኛ ተቀናቀኝ ሆነን። በዚህ ምክንያት ወንድማችንን የምንገድል ወንድማችንን የምናርድ ወንድማችን የምናፈናቅል እንደዚህ የምናደረግ ሆነን ወይም ይህን ከሚያደረጉት ጋር ደግሞ የምንተባበር ከሆን በቀጥታ ሄዳችን ሄደን እጅ ባንደግፍ ባንሳተፍም ነገር ግን ይህን አስተሳሰብ አብረን የምንደግፍ ከሆነ ከእግዚአብሔር ቃል እየወጣን ነውና የእግዚአብሔር መንግስት አንወክልም ማለት ነው አንድ ነገር ልናውቅ ይገባል አያችሁ እኔ በኖርኩባቸው በነዚህ ሰላሳ ዓመት ምናልባት ዓመት ከ አንድ ዓመት ምህረት ጀምሮ በጌታ ነው ያለሁት እና በነዚህ ዓመታት መንግስታት ተለዋውጠ አስተሳሰብ ይለዋወጣል አካሄድ ይለዋወጣል ትናንትና በጣም ይቀነቀን የነበረ አስተሳሰብ ዛሬ የለም ዛሬ የሚቀነቀነው አስተሳሰብ ነገ አይኖርም ይለዋወጣል ፖለቲካ ይለዋወጣል አስተሳሰብ ይለዋወጣል እማይለዋወጥ ነገር የለም ነገስታት መሪዎች ይለዋወጣሉ የሚሾም ይሻራል የተሻረ ይሾማል ነገር ግን እኔና እናንተ በክርስቶስ አምነን ሄዳንን ቅዱሳን ግን የማያልፈው መንግስት ወኪሎች ነን ዕብራውያን ላይ ሲናገር ሚዳል መሰላችሁ ዕብራውያን ምራፍ 1ሁለት ላይ ተመልከት ቁጥር 28 ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርት እግዚአብሔር ደስ ስያሰኝ የምናመልክበትን ጸጋ ያዝ አምላካችን በእውነት የሚያጠፋ እሳት ነውና የማይናወጥ መንግስት ወኪሎች ነን ቃሉ የነጠረ ነው መንግስቱ ዘላለማዊ ነው ለዚህ መንግስት ነው እኛ የታጨ ነው የዛ መንግስት አምባሳደሮች ስለዚህ የምናረጋቸውን ነገሮች በእግዚአብሔር ቃል መፈተሽ አለብን ማለት ነው አንዳንድ ጊዜ ሰው ሁሉ ሆ ያለውን ሰው ሁሉ የተጫጫበትን ነገር አብረን ብንጫጫ አብረን ሆ ብንል ነገያ ከነ ሁሉ ነገሩ ሲያልፍ እኛ የምናፍርበት ሆናል ስለዚህ እንደ አማኝ ምንድነው ማድረግ ያለብን ሲተመልከቱ ዳዊት ዳንኤል ነቢዩ ዳንኤል የትንቢተ ዳንኤል ላይ ያለው ማለት ነው ትንቢተ ነቢዩ ዳንኤል በሁለት ሶስት ነገስታት ላይ ከፍተኛ ባለስልጣን ሆኖ ይኖረ እነዚህ ነገስታቶች አንዱ አንዱን አፍርሶ ነው ቦታ የያዘው። ዳንኤልን ግን በነዛ ነገስታት ዘመን ሁሉ በትልቅ ኃላፊነት ቦታ ላይ የተቀመጠ ለምንድን ነው እንደዚህ የሆነው ካላችሁኝ ዳንኤል በተቀመጠ ጊዜ በዛ ስፍራ ላይ እግዚአብሔር ሞገስ ሰቶት በዛ ስፍራ ሲቀመጥ ባስቀመጡት ነገስታት ፊት የሚጠበቅበትን ኃላፊነት ሁሉ በትጋት ይወጣል ነገር ግን አንድ ነገር አለው። የሚያደረገውን ነገር ሁሉ እንደ ቃሉ እየፈተሽ ያደርግ የሚሰጠው አሳይመንት የሚሰጠው ነገር እንደ እግዚአብሔር ቃል ካልሆነ አያደርገው ምክንያቱ ከእግዚአብሔር ጋር ስለሚያጣለ ትዚላቸዋል ዳንኤል አንበሳ ጉድጓድ ውስጥ ተጥሎ ከአንበሳ ጉድጓድ እግዚአብሔር ካዳነው በኋላ ንጉሱ ጠየቀው በሆኑ ሁ የምታመልከው አምላክ አዳነ ሲል አልበደልኩሁም ንጉሶይ አንተንም አልበድልኩም በእግዚአብሔር ፍንቅነት ተገኝቶብኛል እና እግዚአብሔር መላእክቱን ልኮ ያባነፍስቱን የአንበሶቹን አፍዘጋል ምን ማለት ነው ዳንኤል በተቀመጠበት በኃላፊነት ቦታ ላይ የሚጠበቅበትን በአግባብና በስርዓት ይሰራል ይሄ ማለት ግን የተሰጠውን ነገር ሁሉ ይፈጽማል ማለት አይደለም አንዳንድ ከእግዚአብሔር ቃል የተቃረ ነው እሱ እንደ አማይ ሊፈጽማቸው የማይችላቸው ነገሮች ካሉ ወራጅ አለ ይላል አይፈጽመው ነገር ግን በእውቀቱ በሙያው ግን የሚጠበቅበትን ነገር ያደርጋል ከዚህ የተነሳ ያ ያስቀመጠው መንግስት በፈረሰ ጊዜ እሱን አፍርሶ የመጣው አዲሱ መንግስት ዳንኤልን ይፈልገዋል ለምን ነው የሚፈልገው ያቃሏ አሱ ሙያውን ሀላፊነቱን የሚወጣ እንጂ በሚያልፍ ነገር ውስጥ ገብቶ እንደማይፈተፍት ይታወቃል ከዚህ የተነሳ አይነቁትም እንደውም ይፈልጉታል ያስቀምጡታል ያስቀምጡታል እግዚአብሔር ይመስገን አያቸው ስለዚህ ዳንኤል ፍሬም አለው ማለት ነው ፍሬም አለው የሚሰራበትና የማይሰራበት ፍሬም አለው ልክ ሰው ፀሐይ ሲወጣ አደለ ወደ ስራው ተደስቶ ልብሱን ይዞ ሻንጣውን ይዞ የሚሄደው ጨለማ ከሆነ ማን ይሄዳል መስሪያ ቤት እኮ የምትሰሩበት የተቀጠራችበት መስሪያ ቤት ሌሊት ላይ ሄዳችሁ ልስራ ብትሉ እኮ አይቻልም አልተለመደም አልተፈቀደም። የሌሊት ስራ ከተጀመረ እሺ የሌሊት ስራ ካልተጀመረ ግን ጌታዬ በዚህ ሰዓት ማንም አይገባም እኮ እንዴት በዚህ ሰዓት ሰት አይገቡም ነው የሚባል ልክ ግን ፀሐይ ሲወጣ ግን ሁላችን ወደ ስራ እንሄዳለን ታክሲ እንሳፈራለን ሄደ ስራችን ሰርተን መጨረሻ ወደ ቤታችን እንመጣል ልክ እነዚህ አማኝ የአማኝ ብርሃን የእግዚአብሔር ቃል ፖለቲካ ውስጥም ስንገባ ሃይማኖት ውስጭ በዓላቶችንም የትኛውም ነገር ስናደርግ ለእኛ መመሪያችን የእግዚአብሔር ቃል ነው ልፈልግ ስለዚህ አሁን በዓላቶች የሚከበሩ ትልልቅ በዓላቶች በባለም አቀፍ ደረጃ እነዛን ተመዝግበው የቱሪስት ለመጎብኛ ምክንያት የሆኑ ከፍተኛ ገበያ የሚያመጡ በጣም ጥሩ ነገር ነው ግን እኛ እስኪ ድረስ ነው ያን ማክበር ያለብን ማክበር የለብን ሙሉ ለሙሉ አደለም የተባለውን ነገር ሁሉ የተቀበለ መሄድ አለብን አደለም ነገር ግን የእግዚአብሔር ቃል ምንድነ የሚለው አያችሁት አንዳንድ በዓላቶች የጣዖት አምልኮ ያለባቸው ናቸው የአጋንን አምልኮ ያለባቸው የኔ በዓል እኮ ነው የኔ የኔን ካልቸር እኔ የአንተን ካልቸር አንተ ታቀዋል የአንተን ባህል አንተ ታቀዋል የሚደረጉ ነገሮችን ዲቴል እናውቃል። እኔ ከመጣሁበት ማህበረሰብ መንፈሳዊ የሆኑ አምልኮ እንቅስቃሴዎች ያሉበትን ነገር ያውቃለሁ ሌላው ከሌላ ቦታ የመጣ ሰው ሊነግረኝ አይገባ ኖርማል የሆኑ ጉዳዮች አሉ እኔና ቤተሰቤ በክርስቶስ አምነን በዳንን ጊዜ ወደ ጌታ ስንመጣ በዚህ በባህል ስም በሃይማኖት ስም በላያችን ላይ ተከማሽቶ የነበረ የዛሃር መንፈስ ዘር ማንዘራችንን የተቆጣጠረ ህዝቡን የተወለድንበትን ማህበረሰብ አንቆ የያዘ ክፉ ጎጂ የሆነ ሰይጣን የሚመለክበት ሰዎች አይምሯቸው ልባቸው እንዲያዝ የሚያደርግ ባህል እኳል ከዛ ነው በክርስቶስ ወንጌል ነፃ ያወጣል። እግዚአብሔር ይመስገን አዲስ ፍጥረት የሆን ነው ከዛ ያ ማለት ግን የኔ የመጣሁበት ማህበረሰብ የሚያደረጋቸው እያንዳንዱ ነገር ሁሉ ስተት ነው ማለት አይደለም። እኔ ከዛ ማህበረሰብ ስለመጣው የትኛው ትክክል የትኛው ትክክል እንዳይደለ መናገር ይችላል ስለዚህ መተባበር የምፈልግ ከሆነ እንኳን በዛ ውስጥ ተጠቅሜ የጌታን ነገር ማስተላለፍ ፈልጋለሁ ካልኩኝ የማይገባውን ትቼ የሚገባውን ነው ማድረግ ያለብኝ ማለት ነው እንጂ ሁሉንም በባህል ስም በብሔር ስም በማንነት ስም ሁሉን አግበስ ብሼ ሄድ ከሆነ ወገኖች አንድ ነገር ልንገራቸው ረጅም ርቀት አንሄድም እንወድቃለ ይሄ ዛሬ የሚቀደቀነው ነገር እኮ የዛሬ ሰላሳ ዓመት አልነበርም። የዛሬ 5 ዓመት አልነበርም። የዛሬ በተውመት አልነበር ደግሞ አይኖር ዛሬ ምንም የማናውቀው ነገር ዛሬ ምንም ያላሰብነው ነገር ነገ ደግሞ አዲስ ሀሳብ ይመጣል ደግሞ ሰዎ የሚለው ነገር በቃ ከዚህ ውጭ ሌላ አስተሳሰብ የለም በቃ ይሄ ወይም ሞት የሚባል አስተሳሰብ ሊመጣ አይችላል ይምጣ በቃ እንደመጣ ይሄዳል እንደመጣ ይሄዳል በዚህ ውስጥ ግን ተመልከቱ በዚህ ውስጥ ግን ብዙ ሰዎች የሚጠቀሙ ይኖራሉ የሚጎዱ ይኖራሉ ብዙ በማህበረሰብ በአገር ደረጃ ከፍታ ዝቅታ ለው የሚታለፍ ነገሮች አሉ እስቲ አስቡት በንጉሱ ዘመን የነበረውን አስተሳሰብ ተመልከቱት የንጉሱ ዘመን አስተሳሰብ ሲያልፍ ብዙ ሰዎች አልፈዋል የደርግ መንግስትን አስተሳሰብ ተመልከቱት የነበረውን አስተሳሰብ የነበረውን አካሄድ ሌላ ነበር እኮ በዛ የነበራቸው ሰዎች ታውቁታላቸው እንዴት ሆ እንደሚባል እንደነበር ብዙ ሰው እኮ ሞቶበታል ብዙ ሰው ተጎርቶበታል እኮ ያልሆነ ነገር እኮ የለ ብዙ ሰዎች ያን አስተሳሰብ የሚቃወሙ ትክክል አይደለም የሚባሉ ተገለዋል እኮ ያንንም አስተሳሰብ ደግሞ የሚደግፉ ሰዎች ደግሞ ለዛ አስተሳሰብ ሲሉ እኮ ሞተዋል እኮ ገለዋል ተጋድለዋል ተጨርሰዋል ዛሬ ገዳይም ሟችም የሉም አልፎ ያንን የሚያነሳ የለ የደርግ ዘመን አልፎ ደግሞ የህድግ ዘመን ሲመጣ ደግሞ የነበረውን አስተሳሰብ እናቀዋል እንደ አዲስ የተቀነቀነ ነገር ደግሞ ትዝላቸዋል የሚደግፍና የሚቃወም ተነስቶ ብዙ ነገር ተብሎ ብዙ ነገር ሆኖ ምን ብሎ ዛሬ የለም አልፏል አልፏል ገዳይም ሟችም አልፏል ማንም ይሰማቸው የለ ያለፈ ታሪክ ዛሬ ደግሞ የብልጽግና ዘመን ውስጥ ያለ የብልጽግና መንግስት ደግሞ የሚለው ሀሳብ አለ የሚናገረው እየመጣውት የሚለው ነገር አለ ኖ የትክክል አይደለም ይህ አይጠቅም ብሎ ደግሞ የሚከራከርም ደግሟል እንደገና ይህም ደግሞ የራሱን ጊዜና ሰዓት ሲጨርስ ደግሞ ይሄዳል ሌላ ደግሞ ይመጣል ለዚህ ነው ብራውያን ለሌላ ታልፋ ዳንኤል ላይ ለሌላ ታልፋ የማትመሰጥን መንግስት ለራሱ ያስነሳል የተባለው የእግዚአብሔር መንግስት ግን እንዲህ ከአንዱ ጋር ብራ የምታልፍ አደለች ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ ቤተክርስቲያን ሁሉን አሸንፋ እዚህ ደርሳለች እግዚአብሔር ይመስገን ብዙ ሺህ ለውጦች አሳልፋለች ነገር ግን የእግዚአብሔር መንግስት ግን ሁሉም ፈሽታ መጨረሻ ላይ ምድርን የምትሞላ እንደምትሆን እንደሚናገሩ ያችጃል ንካት ድንጋይ ከተራራ ተፈንቅላ ምድርን እንደሞላችሁ ቤተ ክርስቲያን የእግዚአብሔር መንግስት አምባሳደር ነው በጽድቅ አገርን ህዝብን የሚጠቅሙ ምሁራን ለህሊናቸው ለመንፈሳቸው እግዚአብሔርን የሚፈሩ ሰዎች እያደጉ ሲመጡ አገር ይለማል ነው መጽሐፍ ቅዱስ የሚናገር አለበለዚያ የተማሩ ሰዎች ሆነው ሌባ ሊሆኑ ይችላሉ ፖለቲከኞች እንዛሬ እንደምናያቸው ለህዝብም ለአገርም ለምንም ነገር ዴንታ የሌላቸው ምንም በቃ የራሳቸውና የራሳቸውን ነገር ብቻ የሚያደርጉ እነሱና እነሱ የኔ ወገን ብሎ የሚፈልጉትን ነገር ብቻ ከመጥቀብ ወደኋላ የማይሉ ለምንም ነገር ዴንታ የሌላቸው ምንም ነገር ከማድረግ ወደኋላ የማይመለሱ አይነት ሰዎች እናፈራል እነዚህ አይነት ሰዎች የተማሩ ሰዎች ናቸው ፖለቲሽያን ነው የሚባሉት ግን እግዚአብሔርን የማይፈሩ ሰዎች ናቸው ስለዚህ እኔና እናንተ አገራችን የምንወድ ከሆነ ያለንበት ማህበረሰብ የምንወድ የምናከብር ከሆነ እግዚአብሔር በመፍራት በጽድቅ ሰውን በእግዚአብሔር መልክ ተፈጥሯል ብለን አስበን የምናገለግል ትምህርታችንን በዚህ ስራችንን በዚህ ንግዳችንን በዚህ መሰረት የምናደረግ ከሆነ አገር ይለማል አገር ይለወጣል እግዚአብሔር ይመስገን ስለዚህ ወገኖቼ ጨርሽ ያለው ምንድነው ባጭሩ ልል የፈለግኩት ያለፈውንም ሳምንትን ሳጠቃልለው እኛ ክርስቲያኖች የእግዚአብሔር ወገኖች የሆንን በዓላቶችን ስናከብር እንደ እግዚአብሔር ቃል እንድናከብር ፈትሸን እንድናከብር ከእግዚአብሔር ቃል በተቃረነ መንገድ ያለ አስተሳሰብ አካሄድ ካለ ግን እዛ ጋር ራሳችንን ማገድ እንዳለብን አለብን። አይ የለም ብለን ስሜታዊ ሆነን ተሸንፈን በራሳችን መንገድ የምንሄድ ከሆነ ከእግዚአብሔር ቃል አልፈን የሄድንባቸውን መንገዶች የሚያመጡብንን ኪሳራዎች እኛ እንወስዳለን ማለት ነው ይልቁን ደግሞ እንደ እግዚአብሔር ቃል ነገሮችን እናደርጋለን ብለን ስንነሳ ዝም ብሎ በቀላሉ የሚከናወን ነገር አይደለም ሰዎች ሪጀክት ሊያደርጉን ይችላሉ ሰዎች የማይሆን ስም ሊሰጡን ይችላሉ ይሄ ሰው ከኛ ወገን አይደለም ከዛ ወገን ነው ከዚህ ወገን ነው ምናም ብሎ በመሰላቸው መንገድ ሊያደርጉ ይችላሉ ይሄ ብቻ አይደለም ከዛ አልፈው እኛ የምንቃወመውን ካልተቃወም እኛ የምንፈልገውን ካልፈለግ እኛ ያረገምነው ካልረገምክ ብለው ደግሞ ጉዳት ሁሉ ሊያመጡ ይችላሉ ይሁን እንጂ ስለ ጽድቅ ስለ እውነት በእግዚአብሔር ቃል ላይ ቆመን የምንቀበላቸው መከራዎች ከሆኑ እንኳን እግዚአብሔር ይከብርባቸዋል እግዚአብሔር ይመስገን ስለዚህ ይሄን ማሰብ አለብን ላለው በሚቀጥለው ሳምንት በተለመሳሳይ ፕሮግራም እንገናኛለን ወገኖቼ ይህንን የቴሌቪዥን ፕሮግራም የወንጌል ማህበርን ቤተክርስቲያን የወንጌል ማህበርን አገልግሎት የምትከታተሉ ቅዱሳን ጥያቄ አስተያየት ቢኖራችሁ በዛ በስክሪኑ ላይ በሚጻፈው አድራሻ ልታገኙ ትችላላችሁ ምናልባት ከዚህ ጋር ተያይዘው እንዳነሳው እንዳስተምረው የምትፈልጉትም ነገር ካለ ኢንፎርሜሽን ብትሰጡኝ ያን ነገር እናደርጋለን ማለት ነው ከሁሉ በላይ ጸሎት ደግሞ ያስፈልገናል እኛ በመድረክ የምናገለግል በእንዲህ አይነት መድረክ በቴሌቪዥን መስኮት መልክት የምናስተላለፍ ሰዎች እግዚአብሔር ቃል እንዲሰጠን እንደሚገባ እንዲረዳ እንደገና ደግሞ ለዚህ ለሚያስፈልጉ ነገሮች ደግሞ የሚያግዘን ነገር ሙሉ የሆነ ነገር እንዲሰጠን ልትጸልዩልን ከጎናችንም ልትቆሙ ይገባል ብዬ አሳስባለው መልካም የስራ መልካም የረፍት ዘመን ይሁንላችሁ ጌታ ይባርካችሁ እንጸልያለን እግዚአብሔር አባት ሆይ እናመሰግናሃለን ጌታ ሆይ በኢየሱስ ክርስቶስ ስም እንደ አማኝ በዓላቶችን እንዴት ማክበር እንዳለብን እግዚአብሔር ስለመከርከን ስላስተማርከን ተመስገን ጊዜውን ሰዓቱን ተረከብ በኢየሱስ ክርስቶስ ያው ስም አሜን